يرمدان تؤمن مكنيات بمادرق يكل فيك رانيو كفلكة ماستر عدر يفت ارمرها قبر اكاي دوال بزي يفت ارمرها قبر لاي هيمانو تو اباتوج يكفلكة ماو استر عداري ولماوجنا ليلوج تساتفو بتال بزي يفت ارمرها قبر لاي تساتفو تي عديسة بباس لمنا قد ديوج كفتن يا مكر بيت بريزدنت شي سولت انامان برمدان وقت يتايي اللو يمتساس بالناي مردادات السيت مكتل اندال لبت قلس اوال كل اچنم عند هنن تبابرن تقاقزن توادن تفاقرن هزبا اچنن عند ارغن سلام اچن تبقن لماتا اچنن ودفيت لمسكتل مسرات انور بنال برمدان يتدرقو يالو يافتر مرها قبروش بتلا يو مكنياتو چي تقود دوغنو چي متاسبو بتمهون عال لبت يالو تدقمو يتو بياسلمنا قدوش تقلاي مكربيت مكتل پريزدنت شيه عبدالكريم بدر الدين ناچوم اندي هالو پروغرام سننا كاهيد እኛ ስንበላ ስንጠጣ ስንደሰት በተለያዩ ምክንያቶች ከሰፈር ቀያቸው ተፈናቀሉ ወገኖቻችንን በገንዘባችን በጉልበታችን በእውቀታችን ሌላ ብናጣ በዱዓችን ልናስታውሳቸው ግድ ይላል። በመርሃ ግብሩ ላይ የተገኙት የኮልፌ ቀራኒው ክፍለ ከተማ ዋና ስራ አስፈጻሚ አቶ ንጋቱ ዳኛቸው በበኩላቸው ረመዳን የመረዳዳትና የእዝነት ወር በመሆኑ መሰለ ያፍጥር መርሃ ግብሮች የበለጠ የሚያሰባስቡና አንድነትን የሚያጠናክሩ ናቸው ይላሉ። እዚህ አይነት ያፍጥር ፕሮግራሞች የሚያሰባስቡን የሚደምሩን ኢትዮጵያዊነት አስተሳሰባችንን የሚያሳድጉ ኢኮኖሚ አቅሞቻችንን ወደ አንድ የሚያመጡልን እርስ በርስ ደግሞ በተለያየ የኢትዮጵያ እድገት ለማፋጠን ምን መከረባቸው ምን ተዋወቅባቸው በልማቱም በእድገቱም ደግሞ አጋዥ እንዲሆኑ በመተዛዘንና በመደጋገፍና ደግሞ የእዝነት ወሩ ደግሞ በትክክለኛ መንገድ እንዲሄድ በእንደዚህ አይነት መንገድ አፍተር ፕሮግራም አድርገን ይሁን እንደምታዩት ትላልቅ አመራሮች ትላልቅ ሃይማኖት አባቶች ባሉበት ያከበርነው እንገኛለን። ያፍተር መርሃ ግብሩ ተሳታፊዎች በበኩላቸው ኢትዮጵያ የተለያዩ ማንነቶች ያላት ሀገር ብትሆንም ዜጎቿ በትብብርና በአንድነት የመኖር የቆየ ባህል እንዳላቸው ይገልጻሉ። ሀገራችን እንደሚታወቀው ሰዎች ያላቸውን የሚካፈሉበት ሌሎች ያላቸውን ሼር የሚደራረጉበት ሃይማኖት ሳይገድባቸው ያላቸውን ያለው የሌለውን የሚደጋገፍበት ነውና እዚህ ያየነው ነገር በጣም ደስ የሚልና ሁሉም በመተሳሰብ ያለውን ነገር በማካፈል ለሌላቸው በማሰብ ይሄን ወቅት በተሻለ ነገር እንዲያሳልፉ እድል በመፍጠር ያለውን ነገር ያሳየንበት ነው። ተቻችሎ መኖር ለኛ አይደለም ለሌሎች ዓለምም ጭምር ማሳያ ነው። ኢትዮጵያ እኔ አንተን ማከብር በማንነት በእምነት ሳይሆን ሰው በመሆን እምነታችን ደሞ ያንዳንዱንም ዜጋ የሚቀርጽበት መንገድ ስለሆነ በተለይ ለተተክቱልድ የሚያሳየው መልከት አለ። ስለዚህ አብረን የምንኖርበትን ባህላችንን ያጎለበትንበት ወንድማማችነታችንን እህትማማችነታችንን ያጎለበትንበት መድረክ ነው። ክፍለ ከተማው የረመዳን ወር ምክንያት በማድረግ ባዘጋጀው ያፍጥር መርሃ ግብር ላይ ለአቅመ ደካሞች የማደማ አጋራት ስለመከናወኑም ተነግሯል።